Thank you, my love. And you know, she doesn't. ሰላም እንደናችሁ እንደምቆያችሁ እንደምከረማችሁ ዛሬም እንደተለመደው ወደናንተ ተመልሰን መተናል ባዲስ ያቀመውሎ ባዲስ ብሎግ ስካውላችን ፍጻሚ ድረስ አብራችሁ እንደምትቆዩ ባላችሁ እንደምትዝናኑ ቁም ነገር እንደምትጠብጡ ባለሙሉ ተስፋ አለን ስካውላችን ፍጻሚ ድረስ አብራችሁ እንድትቆዩ እየጋበዝን የኛን ቪዲዮ ኮድዳችሁ ያው ላይክ በማድረግ ጀምሩ ላይካችሁ አበረታታናል እኛን ደግፈናል እንዲሁም ደግሞ ሼር ብታደርጉልን የበለጠ ቪው እንዲኖር የበለጠ ሰዎች ጋር እንዲደርስ ይረዳናል ስለምትሰጡን ሐሳብ አስተያየት ፍቅር ከወዲሁ እናመሰግናለን Thank you, my love. And you know, she doesn't. እሺ ተመልካቾቻችን ለዛሬ ነበርን ቆይታ ይሄንን ይመስል ነበር ግዚያችሁን ሰውታችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ያመሰግናለን የዚህ ቤተሰብ አባል ያልሆናችሁ ሰዎች በድጋሚ እናስተዋውሳችሁ ሰብስክራይብ የምትሏን በተን በመጫን የዚህ ቤተሰብ አባል መሆን ትችላላችሁ እንዲሁም ደግሞ ቪዲዮቻችንን ከወደዳችሁ ላይክ ማድረግ በፍጹም እንዳይረሳ በጣም እንወዳችኋለን ቸር ሰንብቱልን ደህና ሁኑ መልካም ጊዜ ቸር ሰንብቱ